بإثيوبيا باللفو سدس تامتات لديمقراسي جنباتا لهبرة بهيراي فيدراليزم مسارات يميت لوسراوش مسارات عشون يمنجست كومنكيشن عجلو تستوقعن تقوامو زاري بوقتي قد دايلي بسات او مجلج عند استوقعن بهاجراتش اللوت كمت أبت كولت شي أسرام تمر الجمرو بهولوم زرفوش زلايك إنا تقواموي مساراتن يميت لو هاجراي قد دايوش مكناونا عشون منسترو دكتر لقساتو اللو تناغروال የለውጡ መንግስት ሁሉንም ወገኖች የሚያሳትፍና የሚያግባባ የሚያስተሳስር አብሮነትን በትብብር መንፈስ የሚያጎለብት ብዝሃነትንና አንድነትን የሚያሳልጥ በብሔራዊነት ትርክት ላይ የተመሰረተ ሀገረ መንግስት እየገነባ ይገኛል። ያለፉ ቁርሾችንና ስብራቶችን የሚጠግን የሽግግር ፍትህ ለመተግበር የሚያስችል ፖሊሲ ለመተግበር እንቅስቃሴ ላይ ይገኛል። ልዩነቶችንና ያላግባቡን ጉዳዮችን በውይይትና በመከክር በሰጥቶ መቀበልና በድርድር ለመፍታት ብሔራዊ የመከክር ኮሚሽን በማቋቋም አስፈላጊ የሆነውን ሁሉ ያከናውነ ይገኛል። የፖለቲካ ተሳትፎና አካታችነትን ለማጎልበትም በርካታ እርምጃዎችን ሲወስድ ቆይቷል። ኢትዮጵያ እንደ ብሔራዊ ምርጫ ቦርድ፣ ሰብአዊ መብት ኮሚሽን፣ የጸጥታና የደህንነት የመሳሰሉ ገለልተኛና ነጻ ተቋማትን እንድትገነባ መሰረት ጥሏል። በተለያዩ ምክንያት ነፍጥ ያነሱ ኃይሎች ጥያቄያቸውን በሰላማዊና ህጋዊ መንገድ እንዲያቀርቡ የሰላም በር ለሁሉም ተከፍቷል። የለውጡ መንግስት ወደ ስልጣን ከመጣበት የዛሬ 6 ዓመት ጀምሮ የይቅርታና የመረት ሳቤ በተጨባጭ እንዲተገበር በርካታ ጥረቶች ተደርጓል። በተቃውሞ ተርታ የነበሩና በፖለቲካ አቋማቸው ምክንያት ለስራት የተተረጉ የፖለቲካ ኃይሎች ወደ ሀገር ቤት ተመለሱ ሐሳባቸውን በነጻነት እንዲያራምዱ የዲሞክራሲ ምህዳር ተከፍቷል። እስር ቤት የነበሩ የፖለቲካ ፓርቲ መሪዎች፣ ማህበራዊ አንቂዎችና ታዋቂ ግለሰቦች እንዲፈቱ ተደርጓል። በእምነት ተቋማት መካከል የነበሩ ችግሮች በመከክርና በሽምግልና እንዲፈቱ ተደርጓል። የዲሞክራሲ ምህዳሩን ያጠበቡ አሳሪ ህጎች እንዲሻሻሉ ተደርጓል። እነዚህ ተዳምረው ለአካታች ህብረብሔራዊ ፌደራላዊ ዲሞክራሲያዊ ስርዓት መገንባት መሰረት እንዲጣል ረድቷል። በመሆኑም ወርሃ መጋቢት የኢትዮጵያን የመለወጥና የመበልጸግ ፍላጎት እውን የሆነበት ብቻ ሳይሆን ለሁለንተናዊ ብልጽግና ለመድብለ ፓርቲ ስርዓት ግንባታ መሰረት የተጣለበትም ነው። ዶክተር ለገሰት ሁሉ በመግለጫቸው በአማራና በትግራይ ክልሎች መካከል ያለው የወሰንና የማንነት ጥያቄ ጉዳዮች በህገ መንግስቱ መሰረትና በፍጹም ሰላማዊ በሆነ መልኩ እንዲፈታ በፌደራል መንግስት በኩል ጽኑ አቋም እንዳለ ተናግረዋል። ከሰላም አማራጮች ያሉ እንቅስቃሴዎች ሁሉ ተቀባይነት እንደሌላቸውም ተናግረዋል። በፕሪቶሪያው የሰላም ስምምነት መሰረት የትግራይ ክልል ወደ ተሟላ የሰላም ሁኔታ እንዲመለስና የትግራይ ህዝብ መጥቶች እንዲከበሩ የፌደራል መንግስት ጽኑ ፍላጎት ብቻ ሳይሆን ተጨባጭ ድርጊቱም ይህንን የሚያስረግጥ ነው። የፌደራል መንግስት ከፕሪቶሪያ የሰላም ስምምነት በላይ የተሻገሩ በርካታ ተጨባጭ እርምጃዎችን ወስዷል። ይህንን ይበልጥ እንዲጎለብትና ሰላሙን እንዲጸና አሁንም ሁሉንም አይነት ጥረቶችና እርምጃዎችን እየወሰደ ይገኛል። ከሰሞኑ በትግራይ ክልል በኩል በአማራ ዋሳኝ አካባቢዎች የሚታየው አዝማሚያ ተገብነት የሌለው ብቻ ሳይሆን የፕሪቶሪያውን ስምምነት የምጥስ ነው። የሚነሱ ጥያቄዎችና የሚያጋጥሙ ችግሮችን በውይይትና በድርድር ከመፍታት ይልቅ ወሰንን በኃይል እናስከብራለን የሚል አካሄድ ካለፈው ስስተት አለመማርን ያመለክታል። በአሁኑ ወቅት ለሰላሙን እያጸና የሚገኘውን የትግራይ ህዝብን ለሌላኛው ዙር ስቃይና እንግልት የሚዳርግ ነው። በክልሉና ባጉራባች አካባቢዎች የተፈጠረውንም አንጻራዊ ሰላም የሚያደበዝዝ ነው። ትግራይን በተመለከተ የፌደራል መንግስት አቋም ያውና ያው ሰዎች በሚሰጡት መግለጫ ፈጽሞ አይቃየርም። ማንንም አያሰጋም፣ ማንንም በተለየ መልክ አይጠቅምም። ነገሩን የቃየረው የፌደራል መንግስት እንዳልሆነ መረሳት የለበትም። ነገሩ እንዲቃየር ያደረገው አካል መልሶ ከሳሽ መሆንም አይችልም። ከዚህ በኋላ በተቀመጠው አቅጣጫ ብቻ በተጀመረው መንገድ ችግሮቹ እንዲፈቱ ይደረጋል። ሌላውን ጊዜና ጉልበት ለልማት ማዋል ይገባል።
የክረምት ወቅት እየመጣ ስለሆነ ህዝቡን ለቀጣዩ የመህር አዝመራ ማዘጋጀትም ያስፈልጋል። የፌደራል መንግስት የማንነትና የወሰን ጥያቄ በህዝብ ውሳኔ ብቻ እንደሚፈታ ግልጽ አጣጭ አስቀምጧል። ከዚህ ውጪ ያለው አካሄድ ለጊዜው ትርፍ የሚያስገኝ ቢመስልም ዘላቂነት አይኖረውም። ይህን ታሳቢ በማድረግ ከፌደራልና ከሁለቱም ክልሎች ከፍተኛ አመራሮች የተውጣጣው አቢ ኮሚቴ የጀመረውን ስራ አጠናክሮ የሚቀጥል ይሆናል። የወሰንና የማንነት ጥያቄ የሚነሳባቸው አካባቢዎች ጉዳዩ ልባት እስኪያገኝ ድረስ የፌደራል መንግስት ማለትም የመከላከያ ሰራዊታችን ሰላምና ደህንነት ከአካባቢው ህብረተሰብ ጋር በትብብር ይቆጣጠራል ይጠብቃል። ተፈናቃዮች ያለምንም ቅድመ ሁኔታ ወደ ቀያቸው መመለስ ይኖርባቸዋል። በአካባቢው ህዝብ ምርጫ የአካባቢ አስተዳደሮች መመስረት ይኖርባቸዋል። ሁኔታው ሲረጋጋ የምርጫ ቦርድ በገለልተኝነት ህዝብ ውሳኔውን ያካሂዳል። ሁለቱም ክልሎች ይህን አቅጣጫ አክብረው በአካባቢ ላለው የመከላከያ ሰራዊት ድጋፍ ማድረግ አለባቸው። ተመልካቾች እዚሁ ላይ ቆይታ እናደርጋለን። የመንግስት ኮሚኒኬሽን አገልግሎት በወቅታዊ ጉዳይ ላይ የሰጠውን መግለጫ ሲከታተል የነበረው ባልደረባችን ምንችል አዘዘው ተጨማሪ ሊያደርሰን በቀጥታ መስመር ላይ ይገኛል። ምንችል እንዴት ዋልክ? በአጠቃላይ በመንግስት ኮሚኒኬሽን አገልግሎት የሰጡ ጉዳዮች ያልተነሱትም በተለይ ሚኒስትሩ ያነሷቸው የተለያዩ ጉዳዮች አሉ፣ በአንተ በኩል ያለውን መረጃ ብታደርሰን። አመሰግናለሁ አዳነች። እንግዲህ ቀደም ሲል እንደሰማነው የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ጉዳይ ዙሪያ በተለይም ባለፉት 6 ዓመታት የለውጡ መንግስት ያከናወናቸውን ተግባራትና እንዲሁም የሰላም ማስከበር ከዛም ባለፈ በሀገሪቱ በተለያዩ ጊዜያት እየተሰሩ የሚገኙ የልማት ስራዎችን ሰፋ አድርገው ነበር ማብራሪያ የሰጡት። በአጠቃላይ እንግዲህ የሀገሪቱ ባለፉት 6 ዓመታት የተለያዩ የኢኮኖሚ ማሻሻያዎችን በማድረግ የዜጎችን ሁለንተናዊ ለውጥ ለማምጣት ሀገሪቱም የተሻለ ኢኮኖሚ እድገት እንዲኖራት በርካታ ስራዎች መሰራታቸውን እንደዚሁ አንስተዋል። ከነጠላ የኢኮኖሚ በተለይ ግብርና ምር ከነበረው ወደ ባለብዙ ኢኮኖሚ በማሸጋገር ሀገሪቱ የተሻለ የኢኮኖሚ አቅም እንዲኖራት የተለያዩ የኢኮኖሚ ማሻሻያውን የፊስካል ፖሊሲ ሁሉ ለውጥ በማምጣት እንቅስቃሴ ላይ እንደምትገኝ በመግለጫቸው አንስተዋል። በዚህም የዜጎች የነፍስ ወከፍ ገቢ እንደጨመረም አንስተዋል። ሌሎች የኢኮኖሚ ማሻሻያዎች ተግባራ ላይ ወደፊት በርካታ ለውጦች እንደሚመጡ እንደዚሁ በመግለጫው አንስተዋል። ሌላኛው በሀገሪቱ ከዚህ በፊት የተሰሩ በትምህርት፣ በጤና፣ በተለያዩ መስኮች ባለፉት 6 ዓመታት በርካታ ለውጦች መመዝገባቸው እንደዚሁ በመግለጫው አንስተዋል። እንግዲህ ከዚህ በፊት የነበሩ ያልተስተካከሉ የፖለቲካ እሳቤዎችና በተለይ በሀገሪቱ ላይ የተደቀኑ የውጭ ሀገር ጣልቃ ገብነትም ነበሩ። እነዚህን ለማስተካከል መንግስት ሰፊ ርቀቶችን ተጉዞ በሰከነ አመራርና በብልጠት የተለያዩ ማሻሻያዎችን አድርጎ አሁንም ሀገሪቱ ካለባት ችግር ለማስወጣት እንቅስቃሴ እያደረገ እንደሚገኝ ያነሱት፣ በተለያዩ ክልሎችም የሰላም ማስከበር እንቅስቃሴዎች ነበሩ። ላብነትም የአማራ ክልልና የኦሮሚያ ክልልን ሰፋ አድርገው አንስተዋል። በአማራ ክልል እንግዲህ ባለፉት ጊዜያት ሰላም ለማስከበር የተለያዩ እንቅስቃሴዎች እያደረገ ነው። ህግና ስርዓትን መሰረት በማድረግ ከዚህ በፊት በተለይ በሰላም በንግግር ችግሮች እንዲፈቱ ጥረት ሲያደርግ ነበር። ነገር ግን ከዚህ ካለፈ በንግግር መመለስ ካልቻለ በህግ ለማስከበር እንቅስቃሴ እያደረገ ነው የሚገኘው። በክልሉም በተለያዩ አካባቢዎች አሁንም በሰከነ መንግና ስርዓትና ህግ ባሰፈነ መልኩ ህግ የማስከበር እንቅስቃሴ ተጠናክሮ መቀጠሉ እንደዚሁ በመግለጫው አንስተዋል። ባለፉት ጊዜያትም ወደ 12,000 የሚገኙ ነፍጥ አንግበው ወደ ጫካ የገቡት ወደ ማህበረሰቡ እንዲቀላቀሉ ተደርጓል። ለእነዚህም የተለያዩ ስልጠናዎች ተሰጥቷቸዋል፣ የተሃድሶ ስልጠናዎች። ሌሎች ደግሞ በልዩ ልዩ ምክንያቶች ወደ 10,000 የሚጠጉ የቀድሞ የአማራ ክልል የልዩ ኃይል አባላት የተለያዩ ስልጠናዎች ተሰጥቷቸው የክልሉን ህግና ስርዓት ለማስከበር እንቅስቃሴ ላይ እንደሚገኙ አንስተዋል አዳነች። በሌላ በኩል እንግዲህ በሀገሪቱ አሁንም በተለይም በ65 በሚሆኑ ትልቅ በሚባሉ ከተሞች በመንግስት በኩል ከህብረተሰቡ ጋር በተዋረድ የተለያዩ ውይይቶች ተካሂደዋል። በእነኚህ ውይይቶች እንግዲህ ህብረተሰቡ የተለያዩ ጥያቄዎችን አንስተዋል። የተሰሩ ስራዎችን በማሞገስ እንዲሁም ደግሞ ይቀራሉ የተባሉና በመንግስት ግድፈቶች ናቸው የተባሉትን ደግሞ እንዲስተካከሉ ሰፋ ያለ ጥያቄዎች እንደዚሁ ማንሳታቸውና መንግስትም ለእነኚህ ጥያቄዎች ምላሽ ለመስጠት የተለያዩ ጥረቶችን እያደረገ እንደሚገኝ ሌላኛው በመግለጫ ያነሱት ጉዳይ ነው አዳነች። ከዚህ ባለፈ እንግዲህ በተለያዩ ከተሞች በተለይም በአዲስ አበባ የከተማ ኮሪደሮች ልማትን በተመለከተ ሰፊ ማብራሪያ የሰጡበት ነበር። በዚህም እንግዲህ ከተሞች ሲመሰረቱ ከነበረባቸው አጠቃላይ እንከኖችን በማላቀቅ
ለማላቀቅ እና ችግሮችን በማላቀቅ ከተሞች የሥራ ዕድል ማዕከል የሥራ ዕድል ለመፍጠር ማዕከል ያደረጉና የኗሪዎችን የኢኮኖሚ አቅም ባገናዘበ መልኩ ተጠቃሚነትን ለማረጋገጥ የተለያዩ የኮሪደር ልማቶች እየተከናወኑ መሆናቸውን በስፋት አንስተዋል። በበጋ የልማትን በተመለከተ በግብርናው መስክ እንግዲህ የተለያዩ ማሻሻያዎች ተደርገው ጥረት እየተደረገ መሆኑንም ሰፋ አድርገው አንስተዋል። አዳነች ያሉ መረጃዎችን እንግዲህ መስላለሁ። መልካም ባልደረባችን ምን ይችላል ዘዘው በቀጥታ መስመር ገብተላ ድረስ ከመረጃ መሰግናለሁ። መልካም ቀን ይሁንልህ።